ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን ሰበር ዜና አለን። በወለጋ የአየር ድብደባ ተፈጸመ። የብልጽግና አገዛዝ በወለጋ የአየር ድብደባ መፈጸሙን የኦሮሞ ነጻነት ሰራዊት ገልጿል። በምስራቅ ወለጋ ዞን የአየር ድብደባ የተፈጸመው የስልክ ኔትወርክ ከጠፋ በኋላ መሆኑን የኦሮሞ ነጻነት ሰራዊት ዓለም አቀፍ ቃል አቀባይ ኦዳ ተርቢ ገልጿል። በሄሊኮፕተር የተፈጸመው የአየር ጥቃት በምስራቅ ወለጋ ዞን ኢባንቱ ወረዳ መጀመሩን የገለጸው የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ ድብደባው በበርካታ የዞኑ አካባቢዎች መፈጸሙንም አብራርቷል። በአየር በተፈጸመው ድብደባ በመቶዎች የሚቆጠሩ ንጹሃን የኦሮሞ ተወላጆች መሞታቸውንም ገልጿል። ድርጊቱ በሰብአዊነት ላይ የተፈጸመ ጥቃት ነው ሲል ያወገዘው የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ የአብይ አህመድ አገዛዝ ለንጹሃን የኦሮሞ ተወላጆች ያለውን ንቀት በወሎና በምስራቅ ወለጋ በተደጋጋሚ ማሳየቱንም አስታውሷል። አስከፊ ከመባሉት የአየር ጥቃቶች መካከል የተወሰኑት የተፈጸሙት በእነዚህ አካባቢዎች መሆኑን የገለጸው ቃል አቀባዩ ኦዳ ተርቢ መሰል አስነዋሪ የተስፋ መቁረጥ ድርጊቶች በርካታ ንጹሃን ዜጎችን ውድ ህይወታቸውን ያስከፈላቸው ይገኛል ብለዋል። የብልጽግና አገዛዝ በወሎ ኦሮሞች ላይ የፈጸመ ባለው የድሮን ጥቃት ቢያንስ ከ71 የሚበልጡ ዜጎች መገደላቸው በቅርቡ መዘገቡ አይዘነጋም። በቅርቡ በምስራቅ ወለጋ ዞን ኪረሙ ወረዳ አሸባሪው የአማራ ክልል ታጣቂ ቡድን ፋኖ በፈጸመው ወረራ በርካታ የኦሮሞ ተወላጆች መገደላቸው መፈናቀላቸውና ቤት ንብረታቸው መውደሙ ይታወሳል።